ለጎጆዬ ጀምሯል አብራችሁን ትቆዩ ባክብሮት በድጋሚ ጋብዛለሁ አመሰግናለሁ ሌሎች ሴቶች ኮከብ ሆነው ዘይነብ ለኔ ጻሃዬ ነች እሷ ወጣ ስታበራ ኮከብ ሁላ ተጠልቃለች ፐርፌክትሊ ወተት ፍለጋ ሄደው ርጎን ያገኙት አርከዛም በላይ ልጅ በጣም ተታከብራቸው ነገር ተታከብረው ቦታ ላይ ወሰድ እናትና አባትን ተታከብራለም ተታከብረው ቦታ አስቀምጣቸው ኒካህን ተታከብራለ የተከበረው ቦታ ምድር ላይ መስጂድ ነው እዛው ሰደው ማህሩን በተመለከተ ወዲያው የሚከፈልና የዱቤ ደሞ አለ አጋጥመህ ቃል አው በደንብ አንተ ከፍላል ለሰውን ኮሜንት ማረቀላል ጓደኛዬ ነበረ ኒካህ ሰራ አስቀመጠ ከዛው ለሱ ማሰሩን ሁሉ ረሳ አሁን እኔ ሀታ ይሄን ነገር አዝ ያደባባይ ላይ ልናገር አልናገር ያርኩ እንዲ ስወዛወዝ ነው የመጣሁት ባልባል አትጫውት እና ምን ቀረኝ አታብዛው አንዳንድ ጊዜ ጋቢ ይዘው የሚጠብቁም አሉ ባልና ሚስት የተለያየ ቤት ሲያድሩ ዲፎልት ነጭናጮች ነው የሚሆኑት የሚገርመው ነገር መከራከረው እኔ ብዙ ንካዎች ላይ እኔ ማህር መከመጋነ ልክ አይደለም ምክንያቱም ልጁ ብዙ ወጪ ያለበት ቤት ማደራጀት ቤት መከራየት የሷ እንደገና ጥሎሽ ተብሎ በርካታ ወጪዎች ስላሉበት እንደገና ማህር ተብሎ ወገቡን መስበር ትክክል አይደለም ገባ ደጋግሞ የመጣማች ወቀጫ ላይ ተቀመጥ ይባላል እንዳትናቅ ለጎጆዬ ዘውትር ማክሰኞ ምሽት ከ2 ሰዓት ከ30 ጀምሮ ይጠብቁ